አጥራቤት ነው ሹገር ስነም ታንስ እንዴት እንደምባረም ያዙ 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 አረ እስኪ ምን ምን ተናገሩት ኮና ደረሳችሁ በድጋሚ ኮና ደረሳችሁ ኮና ደረሳችሁ ባለ ለብራቱን ከሶ ዳራገሩን ባለ ወደረሰን ይያለ ነው መልካም ምሳ መልካም ምሳ አንድ ጋር ብትታችሁ ቀምርላችሁ አለበላው ማይሰራ አረ ወደኛም እሱ ወሽ አንሽ ማግዲያ ጎቴ ነው ያዙ ያዙ ታንስ ጋዘው ቁጫሉ ሲኔ አጎስራቸው ያቺ